ኮከብ ባላለው የምኖረው ማደግ ውስጥ ነው ወላጆቼን አላቅም አሳዳጊዬ ስታገኘኝ ካንዲት ሴት ፎቶግራፍ ጋር ተጥዬ ነው ጊዜን ማሳለፈው በማንበብና ቤተክርስቲያን በመሄድ ነው አንድ ጓደኛ አለኝ ቤተክርስቲያን ውስጥ ነው ተዋወቅኩት ከስሙ ውጪ ምንም ስለሱ ማቆ ነገር የለም ግን ምክንያቱም ባላቅም ከሱ ጋራ በማሳለፋቸው ጊዜያቶች በሙሉ ደስተኛ ነኝ ሽኖ ከመጪው አረጀች ይላል ቀደም ሆኖ ሳልተጣስ ከራስ አስጠላለሁ አይደል የሆነ ለዛብስ ነገር ማለት ነው ለምን አጠጣከው ሳንቲም ከሌለ ይላልጠጣ ስለታለብ እኔ እኮ ለምግብ እንጂ አንድም ቀን ለመጠጥ ገንዘብ አጥቻለሁ የነ ታዝኝልኝ ያለሽ ነገር ነው እንዴ ታውቅ አውቃለሁ አሁን ግን ሳንቲም አለሽ አዎ ታይ አንቺ ነው ወዳል ነገርሽ እንዴ ከኔና ከናንተ ይቀርው ነው እኮ የሚጠቀሙ ወገኖቻችን አሉ እዚህ ቤት ምግብ ማስተረፍ ግዴታ ነው ናውድ ለምን አልነገርካት የሚስተፍ ነው በጣም ባነቀቀው እሺ በቃ አንድ ምግብ ጨምር እሺ ብዙ ጊዜ የሚመገብ ዝግጅት ኢትዮጵያነታችን ደስ እሱም ከአባቱ ነው ራሱ ልክ እንደ አባቱ ቀጣ አንዱ ነው ያዘብት እንግዲህ እንደኔም ብቻዬን ወደዚህ ቤት ግን ለመምጣት የግዳቦኝ የሚያሳስበው ኢትዮጵያነት በጋራ መብላት ነው ያስባለሁ ደስ ይላል ጥሪያችንን አክብራችሁ እዚህ የተገኛችሁ እንግዶቻችን እንዳከበራችሁልን እግዚአብሔር ያክብርልን እንኳን ደህና መጣችሁ የኚህ መልካም ሴት ጓዳ ፈትሽን በጎደለው እንደምንሞላ እስኪ በጭብጨባ ግለጹልን በድጋሚ ስለመጣችሁ በጣም ነው የምናመሰግነው ፕሮግራሙ ይቀጥላል ከዛ በፊት ግን እስኪ እሳቸው የሚሉት ነገር ካለ ድሩ ልስጣችሁ አመሰግናለሁ ምን ለኮከብ አደራ ብየሻል ነበር ይቅርታ መልክዬ ታውቂያት የማስታወቂያ ባለሙያ ናት ያልኩሽ እንዲያውም በደንብ ታውቂያት ጨብጫታ ህሊና ትባላለች ይልቅ ስሟ ይገርማል ኮከብ ትባላለች ምነው ኮከብ ደነገጥሽ እንዴ መልክዬ እቺ ሴት ማለት እናትሽ ነኝ እስከዛሬ ትነበርሽ እንዴት ዛሬ ትዛልኩሽ እንዴት ሳስችሎሽ ነው ዛሬ እስከዛሬ ቆየሽ አሃ እንደ ክፍያ ይፈልግሽው እኔን ነው ማለት ነው አይ እስከዛሬ እሳቸው ነፍስ እስክታውቅ ጠብቂ ብለው ነው እንጂ አራት አመት ምን ነው ነበር አይናይንሽን ሳይቆየሁት መልክዬ
ይልቅ አሁን ትገርማለች። በዛ ላይ ይሄ ቁልፍ ከባድ ዜና ነው የሚሆንበት። ቢሆንም በቆንቁበት ትራይ ትሄዳለች በየራስኩም። ሁላችንም እኮ የራሳችን ሆነ የምንገለጽባቸው ድክመቶች አሉብን። እንግዲህ እነዚህን ሁሉ ድክመቶች ተሸክመን ነው በአንድነት አብረን መኖርን የምናፈቀው። ኮከቢ እስኪ ዝም ብለሽ አድምጪ። ህሊና እናት ሻንቺ መፈለግ ከጀመረች ዛሬ እንዳይመስልሽ። እናት ለልጇ ክፉ ትሆናለች ብሎ ማሰብ ፈጣሪ የለም ብሎ እንደማሰብ። እኔ ክፉ ሆኜብሽ አውቃለሁ? አላውቅም። ህሊናም እግዚአብሔር ይረሳት ነው አንቺን ለኔ ሰጣኝ ልጅ። እኔ እናቴ አንቺ ነሽ። ባንቺ እናት እንዴት እንደማልደረደር ንገሪያት። ነው ወይ ሳንቲም ከዚህ እንዴት ትፈልጋለህ? ምን ፈተና ውስጥ ነው የገባው? ተምለክ ኮከቤ እናትሽ ነኝ አንቺም ልጄ ነሽ። እንደውም እድለኛ ነሽ ሁለት እናት አለሽ። ናርቶ ክቻል አሁን ከየት ደሞ አገኛት? ሰሙን ሲሪ ፍቅረኛን ኮንድ ጋር ከሲኒማ ቢስቶ ታገኛትኩ እንዲህ ብላ ሰው ጅለጅ እንደዚህ ተያይዞ ይላል አይደል? ጎዳና ላይ ሰው እንደሌላት እሷ እንዲህ ነው ታያለች። እንዴ አይቀስ አንተም ምስት ለማማት ያን ያህል መስኮል ይለቅ ገና የወጣችው ከሲኒማ ቤት አይደል እንዴ? እሺ ከቤርጎ ስትወጣ እንዴት ልትነገር? አንዳንዴ ለማማቱን ጊዜ ወሰድ ለነገሩ ልክ ነው። ከልጁ ጋር ባትተኛ እንደተሳሳመች ትታሰብ። በምን አወት ቦርሳዋን ይዞላታል? እንዲህ በቀኝት እንዲህ ይዞላት ነበር ቦርሳዋን። እንዴት ነው ይሄ ትንፋሽ መመርመሪያው ላይ የኪሲንግ መጣሽ እንዴ? ያ ኮሬጆን ሰማ ዲቪያናይ ተቆራርጥን ኩች እሷ ነገር ተጀመረች እንዴ? ይከታይ ጨዋታችሁ ላይ ገባው እንዴ? አረ ወጣ ብትገባ ጥሩ ነበር። ፈጣታችን ነው ወጣ እኮ። ፈርታ ነበር የደፈርኩት ቀርቶ የፈራችሁ ሆነ ያቺ እኔ ግልገል ፈርታ ነበር። ምን እየሆንክ ነው? መቼም እየደነስኩ እንዳልሆነ ታውቂያለሽ። መጣሽ መጣ ይኸውልሽ ይኸውልሽ ወደዋ ልትሞላ መጣች እቺ ከርሳም። የጀርባ ቅማል ውይ የጀርባ ቅማል አደራሽ ለትንሽ ነፍሳት ፊት እንዳትሰጪ ጥፍጥፍ ይገቡበት እየገባሽ ቅማል በልቶ እንዳይሆን እንደዚህ እየደነስኩ አሁን በርታ በይኝ ወሬሽን ተይና እጭ ባከኒ ዛሬ አታወራኝ ራሴ ማጣው እና ከኔ የሚጠበቀው መሄድ ብቻ ነው አንቺ ወደኩ እንዴ ልጻለ አይደል ችግር የለውም እሺ በዚህ ሰዓት አንተ ቤተ ከመጥተህ ቤተን እዚህ ማምጣት ይቀላል። አረ ምን ቦታው ቤቴ ባለበት ይቀመጥ። እኔ እንደፈረደብኝ እንደዚህ እንደ ቼሪካን እየተንከባለልኩም ቢሆን ቤቴ ደርሳለሁ። የኪራይ ቤቴ ምን ቦታው
ጉርፈላ አንዴ ትንሽ ጠብቀኝ አንዴ ስታለ ጥሩ ነው እሱ ይሄ ነው እንግዲህ ቤታችን ያንቺ ቤት ነው ካሁን በኋላ ያንቺ ቤት ነው አይደለም ለምን እንደዛሽ አንዳንድ ጥያቄዎች መልስ የላቸውም ብሎ የሚዘጋግጥ ማንበብ ያለው ቤት ኩን ያቀኛል እንዴ ማለት አልገባኝ ቤት ማን ነው ያውቃል የምን እንኳን ደህና መጣሽ ማን ነው ስምሽ አባቴ እሱ ነው በኋላ ሰርተሻለሁ በቃ ክፍሌን አሳይ መተኛ ተፈልጋለሁ አሳይ ጌታ ሆይ እዚህ መሆኔ ምንም አላስደሰተኝም ቃሌን እንዳከብርልኝ ባለፈው ዘመኔ እኔ ያልኩት አንድም ባይሆንም አንተ ያልከው ግን አንድም አልቀረም በቀሪው ዘመኔ ማንተ ያልከው ብቻ ይሁን አጥቺ ወዳለሁ ፈልጌ ነበር ነክሽ እንዴ ቆንጆ በጧት እንደሚረብሽ ተነግሮኛል ቁርስ ደርሷል ደስ የሚለው አራበኝ አውቀሽ ነው የምትሰሪው የምሰራው አውቃለሁ ቁርስ ሰርተሽ እንደምትበይ ያውቃል ውሃ ቤት ነው ያለው ፍሪጅ ውስጥ ይቅርታ ለቤቱ እንግዳ ስለሆንኩኝ ነው ለዛ እኮ ነው ትላንትና ቤቱ ያቀኛል ያልኩሽ ይልሽኩኪ ታይ ለታለክሽ ባልሆነ አላዘነልሽም እኮ ሰውን ሰው ያደረገው እንባ አይደለም እኔኮ መልኪ ሁሉም ነገር ነግራኛለች እኔናንቺ የምንግባባበት ጊዜ ያስፈልጋል በተግባር ሳውቅሽ ነው ማዝነልሽ እስከማውቅሽ ግን እንዳዘንኩብሽ ነው ይሄ ማለት ግን ጣላሻለሁ ማለት አይደለም በመልካምነት ጥላቻ ቦታ የለው እሺ ግን ምን አስፈልግ ራሴ በላለሁ እሺ ባልሽስ እህ ምን ነው ባልሽ አይደለም እንዴ አይ ወሪ ነው ግን አልተጋባን ለመጋባት ወስነናል ከተግባር ያልሸሸ ከሰማይ አመልጥም የሚለገር አንብብ ያለው አዎ አንብብ ያለው እግዚአብሔር ይመስገን ማታ ተኝተሽ ነበር መጽሐፍ ማንበብ እንደምትወጂ ተነግሮኝ ገዝቼልሻለሁ አንብበሽ እንደምትወጂ እርግጠኛ ነኝ የሱስ ስሜት እንደ መጽሐፍ ዋጋ የሚገመት ባይሆንም ስለ ስጦታው ግን አመሰግናለሁ አንተም በስለወደድከው ነው እኔም እንደምወደው የገመትከው እኔ እንኳን አላነበብኩትም ያው ምን ስራው መጭፋት አይሰጠናል ብለሽ ነው አዲስ መጽሐፍ ስለሆነ የገዛሁልሽ ማደጎ ቤት ያሳደገችኝ እናቴ መጀመሪያ መጽሐፍ ስገዛ አሷን ብባ ለኛ የሚመጥነን ከሆነ ብቻ ነው የምሰጠን ስለዚህ ያላነበብኩ መጽሐፍ ልቀበልካችሁ ካነበብኩ በኋላ ግን እቀበልካለሁ እንደልጅ ስለሚያሽኩን ስጦታ ይገዛልሽ እና አልተቀበልሽ
ያባስጦታ ይመለሳል? ልጅ ነኝ እንዴ? ደሞ ምን ክፉ ነገር ተናገርኩ? ምን ሰማሽ? አይ ምንም ባልሰማው ግን ሰው ስጦታ ክብሮ ይሰጥሽ መቀበል ነበረብሽ ብዬ ነው። እንዳባትሽ ነው ማየት ያለብሽ ግን አባት እንዴት እንደሚታይ አላውቅም እኮ። እንዴት ነው የሚታየው? ያባቴን ፍቅር ያለ ማወቄ ደግሞ የኔ ጥፋት አይደለም። ስለዚህ ልወቀስ አይገባም። እሺ በቃ እኔ ቆንጆ ወደ ስራ ልሂድ ስለሆነ ለዘገጃችን እንዳይረፍድብኝ። እሺ ይሄን ቁጭ ነው የምትፈልጊው ነገር ካለም ሁሉም ነገር ትችላለሽ። የስልክም ያንቺ ነው ከሆነ በኋላ እደውልልሻለሁ። እሺ እወድሻለሁ። እሺ ደህና ይልኝ እኔ ቆንጆ ደግሞ አውቄ እኔ ሳምኩሽ። ወደዚህ ስመጣ ብዙ ጥያቄ ይዤ ነው መጣሁ። አንዲት ነገር ሳልተነፍስ ወደ ቤት የምሄደው ለምንድን ነው? ዛሬም ስከር ነገም ስከር በተቆጣ ኑሮክ ላይ በሳቅክ ተማከር የሚል ግጥም አንብቤያለሁ። ዛሬ እኔ ራሴን ማዳመጥ አይደለም ማላመጥ ነው የምፈልገው። ዝም በይ በቃ። ለዛ ነው እዚህ የምትመጣው? እኔም እኮ ራሴን ያገኘሁበት ስፍራ ስለሚመስለኝ ነው ከዚህም አልጠፋው። ቆይ ራስሽ እዚህ ቦታ ላይ ከመምጣትሽ በፊት ለመጀመሪያ ጊዜ ማን ይዞሽ ነው? እናቴ ነበረች ይዛኝ ትመጣኝ ነበረው። እናትሽ ናቸው አንቺን የመሰለች ቅድስት ቦታ ይዞሽ ነው? እኔ እና አንቺን የሚያገናኝ እንኳን ፍቅር ፍቅረኛ ምናምን ትልስ ነገር አለ ነው ብቻ። እንዴት ማንስ ቢሆን ምን ለውጥ ያመጣል? በተለይ እንዳንቺ አይነት እድሜ ላይ ላለሽ በደንብ ልዩነት ያመጣል እንጂ እኮ። እንዴት እንግዲህ ንገሪኝ ካልሽኝ ባጭር፣ ለዚች መከራዋ ለበረታ ደስታዋን በጊዜ ላልሰመራ ዓለም ፍቅር ከላይ ሆኖ ነገሮችን የሚከውን እውነተኛ እረኛ መስሎሽ እሱን ተማምነሽ እሱን አምነሽ ያለሽን ነገር በሙሉ ጥለሽ ሜት መጨረሻው እንደኔ ካርታው እንደጠፋበት የበረሃ ተጓዥ አሩሩን ለብቻው ለማምለጥ በሚመስል ብኩን መንገደኛ ይመስላል። ከዛሬ ነገ ያጣውን ለማግኘት ሁሉ ለዘመናት ወደዚህ ተጎትቶ እንደሚመጣ ምስኪን። እሺ ግን እኮ የምንወደውን ማግኘት ባንችልም ያለንን ግን ወደ ሊኖርብናል። ፍቅር ፍቅር እያልሽ አትጨማለቂ። ልቤ ውስጥ ለመግባት ጫማሽን አውልቅ ያለ ሰውዬው። ወይ እኔ ናውዴ አውቆ ነው ያለው። ጽዳት ሰራተኛ መሆናል። አረ ግንበኛ ነው መሰለኝ። እዚህ አሁን ስመጣ እኮ ነው ሙች እዛ አንድ አረቄ ቤት ያለ ልጅ ነው የተቃኘልኝ። ባረቄ እንዳይሆን እንዲህ የምትንበዛበዝ ወደሽ ድብን ባረቄ። ይቺን የተናቀች ምድር እንቃለሁ ብዬ የተናቀ ቦታ ነው ሙለው የተናቀ መጠጥ ነው የምጠጣው። ድብን ባረቄ። ዋናው የናቀች እኔ ወትት መናቀቅ ነው እንጂ እኮ ውስኪ ቤትም የተናቀ ቦታ ነው። ቤቲ እንዴት አወቅሽ? ትላንትና አዝነ ስለነበረ ቤተክርስቲያን ሳጣክ ነው። አውቀ ነው እንዴ የምታለቅሰው? እንዴት አውቄ? ገባኝ ጥያቄ። ማለት ምን ሆነ ነው የምታለቅሰው? ባኮኔ ጋር ትርፉ ውሃ ሆኗል። ሰውን ሰው ያደረገው እንባ አይደለም፣ አዞም ያነባል። እና ምን ይሆን ትናንትና ስትሸኝ ከውጭ በር ላይ ነበር የተመለሽ? ይህ ቁጥሬን ማን ነገረሽ? ምንድን ነው
እውነተኛ ጓደኝነት ከቃል ቀድሞ መረዳት ነው። ምን ነገር አንበሻ? አውቄ ነው ያነበብኩት። ማከኔ ምልቦኛ ቶሎ ገስተና ቤተሰብ የለሽም የሚቆጣጠርሽ? የለኝም። እስቲ ብራራልኝ። ገና ልወልዳቸው ነው። ቤተሰቦችሽ? እነሱን አይደል ይጠይቀኝ? ተይቅርብሽ። ማለት ፍቅር ከሌለበት ምን ይሻል? እነ ፍቅር መስጠታችን የሚያልከኝ ነው? ቆይ ግን አንተ ራስህ ማነህ? ማለቴ ያው እስከዛሬ ሰክረ ስለማገኝክ ነው። ታሪክ አለ ግን? ይሄም ታሪክ ያው ነው የሚወራ። በስክሪም ጥሩ የሚተረክ ነው። እኔ ዝም ብዬ ኖረዋለሁ የሚያምር እየመሰለኝ። ግን እኮ አያምርም። የህይወት ውበት ከማያምር ነገር ውስጥ የሚታያል የሚል ነገር አንብቤያለሁ። እኔ መኖር ከቆምኩኝ 15 ዓመት አልፏል። እሱም ብዙ ጊዜ ነገርከኝ። እስኪ አብራራው። አንዳንዴ ጣፍን ተደርገህ ከተጻፈ ንጹህነትሽ ራሱ ብዙ እድሜሽን በመከራ ይበላዋል። አሪፍ አገላለጽ ነው። እስኪ ቀጥል። የሆነ ታሪክ ሪከርድ ላደርግ ስል ደወልሽ። የምን ታሪክ ነው? የት ነሽ? ጓደኛዬ ጋር። ጓደኛዬ ጋር? የምን ጓደኛ? አውቀሽ ነው የምትጠይቂኝ? የሰው ነው። ለምን አልፈሽ ቤትሽ አትቀመጭም? ኮከብ እየተቆጣጠርሽኝ እንዳይሆን። አሁን ሁሉ ቤት እንገናኝ። ማን ናውድ ናውጣ። ምጣድ አሰሮች ይፈልጓል። እሺ እሺ። በእናትህ ታሪክ ስለምወድ ነው። ለምንና እንዴት መኖር ካቆም ከ15 ዓመት እንደሞላክ በደንብ አድርገህ ንገረኝ። ስራ ተጠራው። ስራውን ደሞ ከራሴ ብለ ይወደዋለሁ። ምናልባት ስለኔውት ማውራልሽ ከሆነ ለምን ምጣድ ስራ እንደምወደው ይገባሻል እኮ። ምንም ችግር የለውም። እዚህ ቁጭ ብዬ እጠብቅካለሁ። ግን ስትመጣ በደንብ አድርገህ ነግረኛለህ። ቀን በስልክ ባወራ ነው ያኮረፍሽው? ኩርፊያ የትንሾች መታያ የሚል ስንኝ ያለበት ግጥም አንብቤያለሁ። ምን ለማለት ፈልጌ ነው? ኩርፊያ አልወድም፣ ግን ልትቆጣጠርኝ እንዳትሞክሪ። እኔ እዛ ያደግኩትኝ ብዙ ሰው ያለበት ቦታ ነው። እዚህ ብቻዬን ባዶ ቤት ውስጥ ስሆን ቤቱ እንዳይወጣኝ ፈራለሁ። ሄሎ ወይዬ፣ ግን ትወጂዋለሽ? ኤርሚ በጣም እንጂ በጣም ጥሩ ሰው። እሺ ትወጂውስ ነበር እንዴ? ወደዋለሁ አልኩሽ እኮ። ምን አይነት ጥያቄ ነው? አባቴ ነው ያልኩሽ። ሁለተኛ ስለሱ እንዳታነሽ። እሺ ሰምተሽኛል አይደል? ኮከብ ቁጭ በይና እራስሽን ጨርሽ። ታዲያ ለምን ትቆጫለሽ? ተመልከች፣ ለምን አልቆጣ? ስለ እሱ ማሰብም ሆነ ማውራት እንደማልፈልግ ነግሬሻለሁ። በምን አማርኛ ብነግርሽ ነው የሚገባሽ? እኔ እንደ ጥፋተኛ አድርገሽ ባታከብርኝ እንኳን ልትንቂኝ ግን አይገባም። ወደድሽም ጠላሽም ደግሞ እናትሽ ነኝ። ማደጋ ቤት ስታድጊ ያጣሽን ነገር በሙሉ ልሰጥሽ ዝግጁ ነኝ። ስለዚህ ነገር ግን ድጋሜ እንዳታነሽብኝ፣ ድጋሜ
እቺ ልጅማ ብቻዬን ሳታስወራኝ አቀር ጭንቅላት ይልታፈነደኩ። በዛ ላይ ጓደኛ እንኳን እንደሌላት ነው ማቀው። ገና ቆጣት ነው። ምን ማለት ነው? ኦፍ ኮርስ ጓደኛ ሊኖራት ይችላል። ቀፋና አምሮአድ ከድሚዋ በላይ ሆኖ ካልሆነ በቀር አታድርገው። እሊ እንደም ይውልሽ ከነገ ጀምሮ ለአምስት ቀን አዋሳ ስለሚሄድ ረፍት ወጅና ውሏን ተከታታይ ወዘሮ መልካምንም ቢሆን ጓደኛ እንዳላትና እንደሌላ ጠይቀሽ ማወቅ አለብሽ። ያስቶ አይነሰ ቁም ለነገ ቢይ እንዳስብና እንደተባመነብ የሚያደርግ ጌታ ሆይ ሰው ያቀዳል አንተ ታሳካለህ። ያሳቤን ተካሳካለህ። አብስጬ ወድካለሁ። ደሞ ኦኬ ነው እሺ ሞድክ።
አስፈልጋትም ከሆነ በኋላ እኔ ያለሁላት ማለት ነው። ግን በዚህ ሁኔታ ልጅን ጥያት ባል ደስ ይለኝ። ልጅ? ወይሉ እኔ አልማ ራሴን ደቅሌታም እንዳታርግኝ። እንደፈለክ አርጋ አስብ። አሁን ምን ትችላለህ? ምን አይነት ጨካኝ ነሽ ግን? አባቴን አደግፍና ወደኝ። ኮከብ ስራ ፈጅና ቁጭ በይ። አንተ ደግሞ እንዳነካት። ውረድ አሁን። ነው ዴ ተክፋት አውርደኝ። እስኪ ሻለኝ ድረስ አባቴ እንዲያስተምመኝ ፈልጋለሁ። እዚህ ቤት አባቴ እንዲያስተምመኝ ፈልጋለሁ። ምን ጉድ ነው ግን? እዛ ያለኝ ህይወትኮ ቀልድ አይደለም። ጭስ ያለው ህይወት ግን ቀልድ ነው ማለት ነው። አትሄጂም? አልሄድም። አባቴን ትቼትም አልሄድም። አትሄጂም? አልሄድም አልኩሽ እኮ አጨቅጭቂኝ። ምርጫ የራስሽ ነው። ምርጫ የሌለው ምርጫዬንማ ነገርኩሽ መሰለኝ። ካሁን በኋላ እንደፈለግሽ መሆን ትቻለሽ፣ የራስሽ ጉዳይ። ድሮም እኮ በር ላይ ጥሎ መሄድ ልማድሽ ነው። እሺ ምን አባት ይላልከኝ? አልጠግብሽ አልኩኝ እኮ። ኪያይ ማለት ምን ማለት ነው? ስም ነው። ያን የእናትሽ ነፍሰ ጥሩ ነው። ወንድ ሁኚ ሴት ሁኚ ሳላውቅ እኔ አባትሽ አጣውልሽ ስም ነው። ለራሴ ብቻ ኪያይ ማለት በኦሮምኛ የኔ ማለት ነው። ዋው ታድዬ አዲስ ስሜ ነው ማለት ነው ኪያይ? ከዚህ ቤት ነው ተነስተሽ ነው ጋር ስመጪ የነበረው? አዎ። ምን ነው እንኳንም ተከትለን አስመጣን። እዛ ጭቃ ቤት ውስጥ ነበር ማስተማርሽ የነበረው? ቀላል ተተናገብተን አልነበረም? እሷ ተመልሳ ባትመጣ ኖሮ ነው ማረፍ አለብሽ። ትንሽ ግቢ እናትኝ። አንተም ወደ ቤት ሂድ፣ ይመሽባል። ግልጽ እኮ ነው፣ እየመጣ ይጠይቅሻል። እስኪሻለኝ ድረስ አብሮኝ እንዲሆን እፈልጋለሁ አልኩሽ እኮ። እኔስ መቼ አብሮሽ መሆን አይችልም አልኩ? እየመጣ ይጠይቅሻል። ኪያይ፣ እውነቷን ነው። አሁን ጣቶች ይጠይቅሻል። አይሆንም። አንቺ ምንድን ነው ያለ እንደናት ማታስቢልኝ? እንድነት ማታስቢ? የጀመርኩት ሌላ ህይወት እንዳለ ታውቂያለሽ። እሱን እዚህ ማሳደር የማይሆን ነገር ነው፣ የማይታሰብ። እንደሱ ከሆነ አባቴ ሳይሆን እየመጣን ጠይቀኝ፣ እኔና አባቴ እየመጣን ጠይቅሻለን። ናዲ ተነስ እንሂድ። ኮከብ፣ ቤቴ ነው ብለሽ ከሆነ እንደምትሆኚ
አባቴን ቤት አለው። አንቺ ለምን እንደዚህ አታስቢልኝም እንዴ? እሺ አንቺስ ልጄ ነሽ? ለኤርሚያስስ? እሱ ማን ብዬ ነው የምነግረው? በአካል አይተዋወቁም አይደል? በቃ ለሱ ዘዴ አናጣ። አምሮብሻል። ትሰማኛለህ? እንደለመድከው ምንም ነገር ሳትናገር ከልጄ ብንብለህ ራቅ። አይገርም? ንዴትሽ ሁላ ነበር ናፈቀኝ። አገባሽ አይደል? አባወራ ያለበት ቤት ነው መተዘውሮ የገባው። ሙጤ፣ ለስራ አምስት ዓመት እውነቴን ለመናገር አምስት ደቂቃ በቂ? እባክሽ ትንሽ ደቂቃ ስትነሳ። ምንም ነገር ብትል ስለማላምን አትጀምርም። መውደቅ መነሳቱን ለምደዋለች። በአንተ ቤት ለልጅ ጥሩ ነገር ተመኝተ ሞታል። ወይም ጤ የሞተ ሰው ይመኛል? ክያይ ማች ይመኛል? አንተን ያናገር የለም ሰማኝ። ውይ በእናታችሁ አትጨቃጨቁብኝ። ስም ማን ነበረ? ክያይ ምናምን የበሽታው ምልክት ነው አይደል? አይዞሽ ተውሻል። የኔ ስም ናውድ። እሺ ናውድ፣ ትላንትና ተነጋግረን ዛሬ ካረሳክ እውነትም እናቴን ሳታስበላት አትቀርም። አበራን ታውቀዋለህ? አበራ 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 የሙጤ ወንድም አይደለም እንዴ? አይሽልኝ አይደል? ይኸውላችሁ ቢቀርብን ነው የሚሻለው። የማይሆን ነገር ነው እያሰብን ያለ ነው። የማይሆን ነገር ሊታሰብ አይችልም የሚል ነገር አንብቤያለሁ። ስለዚህ ቀስ በቀስ በልምምድ አበራን እዚህ ቤት እናብረው። እሺ እናቴ ቀጥይ። ወንድሜ ነው አይደለው? ለኤርሚያስ አበራ ነህ። ዛሬ ይመጣል ባለቤቴ። በሉኛ ጨዋታውን ጀምረናል፣ ጥናት ልንጀምር ነው አትሉኝም? ያኔ እንግባባለን። እሺ ኤርሚያስ ሲኖር አንቺ ለኔ እህቴ ነሽ ማለት ነው። እንግዲህ ትእዛዝሽን እቀበላለሁ እህት አበባ። እስቲ ስለ አበራ ትንሽ ማብራሪያ። እሺ አበራ ይበላል? እግዚአብሔር ይመስገን ይበላል። አሎ ካብዩን ሸምልለት ይበላል። አበራ እየበላው ነው ታውቃለህ? ቢያንቺ ቤተሰብ እንዴት ነው? የምን ቤተሰብ ማለት? ያው እናትና አባታችሁ ማለት ነው። ደህና ናቸው? ያው እዚሁ ናቸው ምድር ላይ። ኮሽ ይርክ ጠይቃቸዋል? አይ አዎ ጠይቃቸዋለሁ። በጣም ደህና ናቸው እግዚአብሔር ይመስገን። አሁን ደግሞ እህት አለምን ለመጠየቅ አበቃኝ። ይገርማል። እንዴት ፈልገህ እንዳገኛት እርግጠኛ ነኝ። በጣም በጣም ደክማል። እግዚአብሔር ይመስገን ደክም ያለው። እግዚአብሔር ይመስገን ባይኖር ምን ይውጠን ነበር። ነገሮች የሚመስሉትን አይደሉም የሚል ነገር አንብቤያለሁ። ያገባህ አትመስልም ማለት ሚስት ልጅ ባይሆን አሁን ቆንጆ ጨዋታ አነሳ። አግብቼ ነበር ነበር ማለት ደግሞ አሁን አላገባሁም።
አይ ወንድም አለ አሁንም ድድሮና አምላክ አልተቀየረ እሷም እኮ አመል ይላት መታለ ምነው አሁን ዘነጋሻት እንጂኮ ድሮ እኮ ታስታውሻት ነበር አብረን አንድ ግቢ ስንማራ ነበር እሷ እኮ ነች ዘነጋሻት አልገባኝ አሁን የት ነች እዚሁ ነች ታዲያ ምቻል ከሆነ ለምን አብራችሁ አትኖሩ ሱኑ እንኳን እንችላ ይመስል አሁን የራስዋን ልትጀምራለች ሶሪ ታዲያ ተነጋግራችሁ ችግራችሁን ለመፍታት አልሞከራችሁም ነበር ችግሬንም ሰማበት ጊዜ ይላል አሁንም ድረስ ወደታል ኤርሚ ደሙ አሁን ድረስ ወደዳት አሉ ድረስ ምጥቀማለሁ አይ ፍቅር ማለት ሌሎችኛም ወደዳቸው ሳይሆን እኛ ሌሎችን ወደዳችን ነው አሙስ ቤትን እየረገጥክ ተጫውትከው እኮ ማሚዬ ይኸውልሽ አሙስ ቤትን ገዝቻለሁ ወይ ረግጦ አረገጥኩም እያለ ይከራከረኛል ይፍርታው ማረገጥኩም እኮ ይሄ ምን አርግ ነው የምትሉኝ እናትና ልጅ ተባብራችሁብኝ እኮ የምትተጋገዙት በሰኞ ማክሲሚ ጨዋታ ላይ ነው እንዴ ቆይ አንቺ እንደረገጥኩት ወምን አባሽ ውሸታም ነው ተቀድም ጀምሮ ውስጥኝ እየተከታተልኩ ነበር አንተ ነህ የሰው ቤት ረግጠ ዘው ብለህ ይገባው ድሮም ሰው ይዘው ነው መግባት አለልኝ አንቺም እኮ ሰው ጨዋታ ላይ ዘው ብለሽ ቆይ መጫወት ከፈለግሽ ልምጣ ጨዋታች ምን አለ በጣም ፍርታ ምስቱ ልብ ካለሽ ነው ተጫጫ እንኪያ ነይ ነይ ተጫጫ ነይ ግቢያ የሰራክላትሽ ደሞ ምሩበታል ምንሽ ማለት የሰውነት አጠራርብሽ ጥሩ ሆኗል እሱን አንታስ ንገረኝ እኔም እንዳንቺ አይነት ሰውነት ቢኖረኝ ደስ ይለኛል ይኸውልሽ ኩክ እኔ እናንቺ ደግሞ እንደናትና ልጅ ብናወራ የሚያሳስባል አብሽ ነው ያሰብሽ ማለት በእምሮሽ እና በምን ያስባል እንደዚህ አይነት ሐሳብ ከመንሳት ሐሳቡ ቢቀርስ ይግድ ነው ሐሳቡ አዎ እነቱን ነው ወጥሽ ማለቁ እንደዚህ ያስብላል እንዴ ጤስ ለማለፈ ታሪክ ፍጹም ነው ነገር መከለባስ እርሚያስ ስም ተንከባከብ ዳም ከዲልሽም ሰጋርም እኮ አነሰን በዛ ማለት የኔ የምትለየው ተጀምራለች እሺ በይኝ ልጅ ነው ማማ መስማት አለባት የኔ የምትወጂን ሆነ ቃል ግን ለፍጹም ነው ያለው እንዳልከው አገኘው አትኩ እንዳልከው ካልቤር ጉስቶ ታየው
ልቀመጥ ልቀመጥማ ታወራለ አገኘዋት እንደዚህ እንደዚህ ከከይላት ጋር አጨምር አጠገብልች እንዴት ላሳየ እጅ ከፍንጅን ያስቋል ካልቤ እኮ ጨርሷል አሁን ቦርሳውን ያዘችው ሰዎች እሷን ያዘችው ከታይ ደሞ የታገኛት ሲሆን ወደድ ሲነገር ማን ያነሳጣል ማን ነው የወደቀ ነገር አለ እ የወደቀ ነገር አለ አንቺ አላመለዋ አንቺ ወይዬ ሙጤ ናፍቄሽ ነው እንደምታይ ሙጤ የት ነው ያገኘሃት አምላክ ነው ያገናኘ ምን ብለሃታል? እኔን እንድትጠላ አንተን ብቻ እንድትወድ ምን ብለሃታል? እሷን ጥያትና እኔን ብቻ ወደጂኝ ያልኩት። ቀለድክ ማለት ነው? ቆይ በሷ ልብ ውስጥ ለመወደድ ማን ይቀርባል? እኔ ወይንስ አንቺ? በአሁን ሰዓት ግን አንቺ ጋር ሙሉ የሆኑ ነገሮች እኔ ጋር ጎደሉ ናቸው። እንደ እግዚአብሔር ሲረዳኝ እውነቴ በሷ ልብ ውስጥ አሰመረኝ እንጂ በዚህ ሰዓት እኮ እኔ ምንም የሚያምር ነገር ለምንድን ነው የምታየኝ? እስካሁን ትወጂኛለሽ አይደል እንዴ? ጥሩ እጅ ልሆንሃል። ደሞ ሙጥያት በለኝሽ። ምን አባት ይላርከ? አሁንም ስለኔ ፍቅር አይነትሽ እየተመጣው ነው እኮ። ከነገ ጀምሮ ከቤቴ ባታድር ደስ ይለኛል። እሷም ቢሆን ከአሁን በኋላ ተሽሏታል። ምክንያት ፈጥራ ሳምናትና ሄድልኝ። እኔ የማልቀለድበት ህይወት ነው ያለኝ። እኔ የማልቀለድበት ህይወት ነው ያለች። አረ እንደውም ብቻዋን ጥያት ነው የመጣሁት። ይህ ዳንቺ ምን ደጉዳሽ እንዴ? አቤት እግዚአብሔር ይመስገን ሌላ ምን ይባላል ካንተ ነው የማቆም አስገ እስቲ ምን እንደነካው ነው ፈልፈል እሺ ወሲ ከሩም ደረሰኝ ያ ላንተ ደረሰኝ ምን እኔ እኮ ነኝ ወይ ምን ነካሽ ተሳስተናል እኮ እንዴ ተሳስተዋል እሱ ካው ነው ግን እሱ ነበር ሲያዛት የነበረው አጎቴ ወድሃለሁ በጣም አመሰግናለሁ ምንም አይደለም የእህቴ ልጅ በጣም ነው አመሰግናለሁ ምንም አይደለም ከሰለኛ ስንትም ብላ ምንድነው ወንድምሽ ስታይ የልጅነት ጨዋታ ተዘለሽ አይደል አይ አይ ግዴለም አንቺ ትሮች እኔ መኝታ ቤት አረፍ ብዬ ስለዋል ልጅ እህ ሀው ደረሰኛ እሺ እሺ ዘለክ ከዚህ ጀርስ ተታዘሽ አለ እሺ ዘለክ እሺ የጫውታ ነው ግግ ታውቃለሽ አቋን ነው እኮ በደንብ አድርጌ ጫውታለሁ እሺ ጫውታው መታዘዝም ማዘዝም አለ አዛለሁ እታዘዛለሁ ጫውታለሁ አልኩ እርግጠኛ ነሽ ሙቴ እንጫወት እኔ ማለት ነው ስንቴ ሱናለሰው
አንቺን ነው ማለት ነው። 15 አመት ሙሉ ላጠፋው ጥፋቴ ይቅርታ አድርገሽልኝ እናቴ ወድሻለሁ ብለሽ አቅፍሽ እንድትስሚኝ ይፈልጋለሁ። 15 አመት ሙሉ ጫዋታ ነበር እንዴ? ህግ ህግ ነው ብለሻል። የኔ ተራ ይደርሳል። አዝሻለሁ። እማዝሽን ነገር ታረጋለሽ። አረጋለሁ። ቃል ግቢ። ልጄን ይሳይመኝ። ልጄን ይሳይ። እሺ፣ ቃል ገብተሻል። እሺ። ምንድን ነው? 15 አመት ሙሉ ላጠፋሁት ጥፋት ይቅርታ አድርገሽልኝ እናቴ እወድሻለሁ ብለሽ ሳሚኝ። እሺ። ብለሽ ቃል ገብተሻል። ህግ ህግ ነው፣ አይሻርም። ቀይሪ የማይሆን ነገር አታውሪ። ህግ ህግ ነው በቃ። እንዴ አንቺ ሻምሻል፣ እንዴ የማይሆን ነገር አታውሪ። እኔ እንደም ትፈልጋለሽ። በቃ ካገኘ 15 አመት ሆኖ 15 አመት ሙሉ የሚያቀው ያረቄ መለኪያ ነበር። ቆየ በጣም አፍቃይ ነበር። ግን እንደዚህ በፍጥነት መላመዳቸው በጣም ገርሞኛል። ይልቅድም እንደዛ ልብሽ ጥፍት ብሎ በደስታ ስትፈለቀለቁ ሳያችሁ ውስጤ የሆነ ስሜት ተፈጠረ። ምን አይነት ስሜት? ልጅ የመውደድ ጉጉት ይጨምራል።
እንደዚህ ስለሽ ግን ኮኮቤ እንደ ልጅ ያላት ማለት አይደለም። እሱም እኮ ታናሽ ያስፈልጋታል። ሄርሚ ኮኮብን ካገኘን በኋላ ልጅ ስለመውለድ ማሰብ እንደምንችል ቃል ገብተሽልኛል። አውቃለሁ። ቢሆንም ግን ትንሽ ጊዜ ይስጥ። የእሷ ነገር ራሱ ገና ሰላም አልሰጠኝም። ደሞን ፍቅደሽ ደክሞኛል። ይሰራልኛል። ለሱን አሙቂልኝ። ትኩስ ነገር ምን ልስራልሽ? አባት ይሰራልኝ እንስታሙቅ ትኩስ ይሆናል። ኩሽናም ተገብቶልኛል። አልከፈት ተብለን ነው እንጂ እኮ እኛም ማሰባችን ብዙ ቦታ መግባት ነበር። አይ እዚሁ ነው። ወይ ወይ ድሮም ምሰራው ሽሮ እንደዚህ ጣፍጣል እንዴ? እሱን የቀመሰኮ ያቀዋል። በሽሮ እኮ አልታማም። ደሞ እጄ ያው ነው አይቀየርም። ይገርምሻል። ምን የማቀመስኩት እኮ እንዴት ያለ ሽሮ ቀምሰሽዋል? እንግዲህ አይተሽዋል። ሽሮ ሽሮ አንተ ስራ። አዎ የቀመሰው ያቁታል። ደሞ ሽሮዬ ሽሮ እንዳይመስልሽ። ታያት እንጂ ትስራለች። በኋላ ምን ትበያለች? ጥርግ ጋር ጋብል ተጨርሳለች። እኛ ለልጃችን እያልን እንሰራለን። የሚበላው ሌላ ነው። ቢ ኪያት በለኝ። በፊት የምጠጣው ያልተመለሰልኝ ጥያቄ ስላለኝ ነው ምናምን ትላለህ። አሁን ስለምንድን ነው የምጠጣው? አንዳንዴ እኮ መድኃኒትም ሲበዛ በሽታ ይሆን ይል። እቺ እኮ ለእኔ ለብዙ አመት መድኃኒት የነበረች። እኔ ላንተ ምን ነኝ? ምንክም አይደለሁ። አውቀነው አንቺን ሳገኘ የህይወቴ ቁልፍ ሚስጥር ተመለሰልኝ ስትል ነበር። አሁን እኮ አባቴ ነክ። ይሄ ባንዴ መቆም እኮ ከባድ ስለሆነ ባንዴ መተው ይከብዳል ነው ያልከው? ስኳር አለ ጌጀስ
ጭራሽ መጫወት አደረክሽኝ አይደል? ከያ የምልሽ ስሚ አንቺ አባትሽ እኮ ነኝ። ታዲያ ሁለት አባት አለኝ። ዋናው ምን ነው እኮ? ያው አዘለ ያዘ ምን አለበት እንዴ ወንድምሽ ለምን ነው ትሪት ማታደርገው? አንዴ ጎደል የሚያስጨንቀው ሐሳብ አለበት። ለምን ነው ቁጭ ብላችሁ መፍትሄ የማትፈልጉት? ለምን ማትወያዩት? ልብስም ቢሆን ሞልቷል። አዳዲስ ልብሶች አውጣሽ ለምን አሰጪው? እርሚ ደግሞ ጭራሽ እዚህ እንዲከርም ልፈልክ እንዴ? እሎ ባክሽ ባለፈ ነገር ቂም አትያዥ። ወንድምሽ እኮ ነው ስጋሽ አይደል እንዴ? ቦታው ለቀልድ አይፈቅድም። ጊዜውም ሰዓቱም አይደለም። ቦታውማ የኔ እንዳልሆነ እኮ ቅድም አረጋግጥኩ። ዘበኞቹ እኔን አትገባም ብለው ካንቺ ጋር መሆኔን ሳቁ ግባልኛል። ስለኔና ስለ ኤርሚያስ ትዳር ምን ታስባለህ? መቼም ታውቂኛለሽ፣ ናውድ ነኝ። የሰው ትዳር አልንቅም። የልጄ ጉዳይ ስለያዘኝ ነው እንጂ እናንተን ትዳር አከብራለሁ። ትዳራችንን የምታከብር ከሆነ በኮከብ ሞት ይዤሃለሁ። ናውድ ሂድልኝ ከዚህ። እኔ ቀስ በቀስ እያበድኩ ነው። ውስጤን ሳዳምጠው ሳልፈልግ የድሮ ትዝታዎች ይበጠብጡኛል። ከአሁን በኋላ ለኤርሚያስም ቢሆን ይህን ከባድ ውሸት ደብቄ መኖር አልችልም። እኔ አቅም አንሶኛል። እባክህን ናውድ ሂድልኝ ከዚህ። ኮከብን ለእኔ ተውልኝ። በዚህ ለእኛነትሽ ትዝታሽን እያሰብሽው እንደሆነ መናገርሽ በጣም ደስ ይላል። ግን እውነቱን ልንገርሽ ምጤ፣ ከዚህ በኋላ ለደቂቃም ልጅን ማስከፋት አልፈልግም። ህይወቴን በሙሉ ለእሷ ሰጥቼ የአርግ ያለችኝን በማድረግ ሁን ያለችኝን እየሆንኩ ነው መኖር የምፈልገው። ለአንቺና ለባልሽ ግን ሰላማት እንዲበዛ ጸልያለሁ። ሄሎ ቀረጻ ሰዎች አበልም ከፍለው 5000 ብር በፖስታ አድርጌ እዚህ ኮሜዲ ላይ አድርጌ ነበር። አስተሻል? አይ እኔ አልተው። የት ነበር ያስቀመጥከው? እዚህ ኮሜዲ ላይ። እርግጠኛ ነህ? አዎ እርግጠኛ ነኝ። ኮካ ወደ ክፍልሽ ግቢ።
የማናገረው ነገር አለ። እሺ እኔ መስማት የለብኝም? አው ከፍጭ ከከሪ ወይ እዚው ቁጭ በይና ጆሮሽን ጥርቅርቅ አድርገሽ አይንሽን ጭፍ አድርገሽ ቁጭ። እሺ አሁን መጀመር ትቻለሽ። እንዴት ትንቀኝ? እንዴትስ ሆነ ስድ አስተዳደግ ብታድግ ነው? ሰው ቤት ትገብተ ገንዘብ ምትሰርቅ? ነርነኝ ስቤት ገብቼ ገንዘብ ወስዶ ምን ይያርሽ ነው? ዝም ባንቺ ትልቃተኝ። ስማ ከኔ ቢሆን ይወሰድከው ሱስ ስላለበት ነው ብዬ ንቀል ፈለፈል። በ5000 ብር ራስን ታስገምታለህ? ኧረ አትይ። ሁለተኛ ድጋሜ አባቴ ሌባ እንዳትዩ። አባትሽን ሌባ ማንነበት አንድ ምክንያት ንገሪኝ እስኪ። ንገሪኛ። ያወቁትንስ አወቁት? ገና ያልደረስኩበት ሌብነቱንስ? ዝም ብለሽ ለዚህ ሞላጫ ድሩዬ ሌባ እየተዘረፍሽ ኑሪ ነው እንዴ? ከአሁን ሰዓት ጀምሮ እዚህ እንዳላይ እዚህ ድርሽ እንዳትል። ስትመለስ በሰባተኛ አጋጣሚ ነው። አሁንማ ያፈቀራቱን ቀዩልብኝ ጥቁር አድርጋው ተጠናቀቀ መሰለኝ። ማርገዟን ሳላቅ ከሆስፒታል ወልዳ ስትወጣ አየኋት። እንዲህ ብላ እንዲያቅፋ ጻድ ያቅፋ። ምን ሆናል? አትጫወትም እንዴ? ምን ሆናል? ሳንቲም የለም? አዎ የለም። ታስታውቃለህ። አቶ ያጣ ማንን ይመስላል? አንተ ያለውስ ማንን ይመስላል? ሌባ ማንን ይመስላል? ጨዋስ ማንን ነው የሚመስለው? እኔ ሌባ መስላለሁ? አልመስልም እኮ። ደግሞ ሌባ አይደለሁም። አልመስልም ደግሞ። ማፍቀሪ ነው ሌባ ያስፋልኝ ወይንስ? አተው እኔ ሌባ ነኝ እንዴ? አስመልሱ አታውቁም? እናንተ ማመናችሁ ሌባ አልሆንኩ? አንድ ሰው ብቻ ካመነኝ በቂ ጋይ ኪያይ ብቻ ካመችኝ በቂ ነው። እኔ ግን ሌባ ነኝ። እሺ ሙልጭ አልኩ ሙላጫ ሌባ ታውቃለህ? ሌባ ከፋት ደግን ነሳ ሻላ አይቀርም ምን ነገር አለ እንድያለ እሺ። አው አሁን በበካል ክብር ዶክተር ከበደ ሚካኤል ነው ያሉት። አታፍርም ግን? እሺ ማታርጉም ሳትፈር ትንሽ እንኳን አሰረው
አግኝሻለሁ ብዬ ባሰብኩበት ምንም ልክ ባገኝሽ ኖሮ ጣም ይከፋኝ ነበር። አሁን ግን ከብዶኛል። የዓለምን የምድር ልክ ስላወቅኩት ምንም ቢፈጠር በህይወቴ ተደንግጣ ቁሚያለሁ። ፍቅ አይደለም ሰይጣን እንኳን የማይሰራውን ጭካኔ ሰርተን በዚህ ድሜ እየሰረክ እንዴት ለህይወት ትደነግጣለህ? አንተ እንትን እኮ ነው ሰይጣን ራሱ ላይ እንደዚህ አይነት ጭካኔ ተጨክኖ እኔ ሌባ ነኝ እንደውን የሚሰራኩት ነኝ። አንዳንዴ ህይወት እንዲያፈገሉ አሁን የመጣሁት ገንዘብን ለመመለስ ይቅርታ አድርጉልኝ። ይቅርታ አደረግንልህ አላደረግንህ የሚያመጣው ደጭ ስለሌለ ደግሞ አታገኘን። ልክ ነሽ። አሁን የጨነቀኝ ይሄ እርዳት በልጄ ፊት ስለሆነ በጣም ከባድ ነው። መኖር የጀመርኩት ደግሞ በልጄ ምክንያት ነው። በእሷ ምክንያት መኖር ፈለኩኝና ውርደቴን ደግሞ ሳስበው አሁን ራሴን ባጠፋ ደስ ይለኝ ነበር። አንድ የመጨረሻ ነገር ብቻ ልንገርሽ። አንቺ እኮ ጥሩ ሴት ነሽ። እንደዚህ አይነት መስፋ አሰባስበሽ አታውቂም። ሰው እየሰረቀ እንኳን ርቦት ነው ብለሽ ትረጂ ነበር። በህይወትሽ መጣውና ጭንቅላትሽን አበላሸሁት። ሌባ ነው ብለሽ እንድታስብኝ አደረኩ። ባልሽም ሌባ ነው ብሎ እንዲያስቦት ይቅርታ አድርጉልኝ። እኔ ሌባ ነኝ። ሳልነግርሽ ያጠፋ ያልኩትን ብር እኮ አገኘሁት። ምን ማለት ነው አገኘሁት? ቢሮ ገብቼ መሳቢያውን ከፍታለሁ፣ መሳቢያ ውስጥ ቁጭ ብሎ አገኘሁት። ለካ መሳቢያ ውስጥ ነበር ያስቀመጥኩት። እንዴት አንተ እርግጠኛ ሀቶን ጠፋ ትላለህ? እኔማ ያው አንተ እርግጠኛ ሀቶን በቀባጠርከው እኔ ማመን አለብኝ? ምንም የማውቀው ነው እኮ ነው ሰርቀሃል ብዬ ከቤት ያባረርኩት። እኔ እኮ እንደዚህ እንድትሆኝ አልነበረም የነገርኩሽ። እንዴት እንደሆነ የጠበቀው አሁን ብቻዬን ተወኝ። ተረጋግ እንጂ ሁሉ እንዴ፣ ምን እየሆንሽ እንደሆነ ይታወቅሽ። ብቻዬን ተወኝ አልኩ።
ለምን አትሰኝ? ምን ይሁን ብለሽ ነው እዚህ ቁጭ አልሽ? አባቴን እየጠበኩት ነው። ኮካ በተፈጠረው ነገር እኔም በጣም አዝኛለሁ። በህይወቴ ካወቅኩት እውነት ሁሉ የአባቴን አባትነት ብቻ ነው። ይቅርታ አልኩሽ ኮካ። እንደ ቀላል ነገር ይቅርታ። ዳ ስለሆነ ነው አላባቴን ሌባ ያልሽው? ኮካ በጊዜው ስሜታዊ ስለሆንኩኝ ነው። ከዚህ የበለጠ ምን አለ? የዚህን ተስፋ የቆረጠ አባት ሀዘን ማን ሊረዳው ይችላል? ዛሬ ወደ ደብረ ዘይት እንሄዳለን። ለሶስት ቀን ቀርጻለሁ። እሺ ነው ማለት እየቀለሽ ነው? አባቴ እኮ ሳይመጣ ነው ያደረው። እኔ ነው ወዴጋ ነው የምሄድ የምፈልገው። አባቴ ጋር እሺኝና አንቺ ከፈለግሽ የፈለግሽበት መሄድ ትችያለሽ። ብቻሽንማ ትንሽ መሄድ አልፈልግም። ኦኬ ተይ እንጂ አውቀሽ ነው የማትፈልጊው? እንኳን ዛሬ ያንን በፎጣ ጠቅልለሽ ትተሽኝ ሄደሻል። ለማንኛውም እኔ እሱን ጥዬ አልሄድም። እሺ ትላንትና እንደዛ ተናግሬው ዛሬ ደፍሬ እንዴት ነው አይኑ ላይ የምችለው? እንደውም ላንቺ ሳይሆን ለኔ ሲባል ሄደሽ ይቅርታ ጠይቂዋለሽ። የማይሆን ነገር አታስቢ ኩኪ። የማይሆን ነገር ነው? የማይሆን ነገር ከሆነ እኔንም እንዳባቴ ዳግመኛ እኔን አታዩ እንዴ? እናንተ ጋር ነው ማመጥቶ ነው? እናንተ መጣችሁ ነው የሚመጥቼ ነው? አረ አይደለም እኛ መጣን ነው። ናት የተደባደበ ማንነት እኮ ነው ያላችሁ ማለት። አንተ ምን ብለህ ነው የምትኖረው? እሷ ደግሞ እየጮች ነው የምትኖረው። ሙጤ ብላትም እኮ እንደዚህ አይነት ሴት አይደለች። በጣም ምርጥ ሴት ነች። ካንተ በላይ እረዳታለሁ። የምጠላት ይመስላታል ግን በጣም ነው የምወዳት። ከዚህ በኋላ ከህይወቷ መውጣታለሁ። አንቺንም በውጭ አገኝሻለሁ። እስከዛሬም ላንቺ ስል ነበር እዛ ቤት የቆየሁት። ይህን ውሳኔ ስወስን ራሱ በጣም እንደዘገየ ይሰማኛል። አብራችሁ እንድትሆኑ ብትፈልጉም እኔ ግን አልፈልግም። ግን አንድ አልጋ ላይ መሀላችሁ ተኝቼ ብዙ ሌሊቶችን ማሳለፍ ፈልጋለሁ።
ተቃጠልኩ አይደል? ሰላም ይቅርታ በጣ ጨረሳችሁ እንዴ? አሁን ጨረሳችሁ? እካራችሁ ማቅጣጫው ሰልክ በሁሉም ጋር በዛም ጋር ሄደ በዛም ሄደ እንት ላይ ሄደ ግርማ የለም እንዴ? ግርማ አዛን ኦኬ በቃ አንተ ከኔ ጋር ተወዳል አንተ ካራቱ ማቅጣጫው ምዶች ገብቷል። አዎ ገብቷል። እሺ አንተ ከኔ ጋር ተጣለሽ? እሺ አንተ ከኔ ጋር የኤርሚያስ ስራ ነው አይደል? ለዛ ነው ስልኩን ያጠፋው። ሰርፕራይዝ አይደለም እሱ ነው ልደትሽን ቀን አስተውሶ። ቀደም እኮ ለሱ ነው ብሩን የተቀበልኩሽ። ቲንክ እኔ ቆንጆ ፋ አመሰግናለሁ። ኤርሚ እንዴት ነህ ታዲያ? እሱ እኮ ነው የልደትሽን ቀን አስተውሶ ምናምን አንቺ እራስሽ አላስተውሽም ነበራ። ደስ ይላል። እሺ በይ አሁን እንኩን እንቅረስ። እሺ እኔ ቆንጆ ቆይ ህሉ በልደትሽ ቀን ባለመገኘቴ በጣም አዝናለሁ። ዛሬ አበራ ወንድምሽ ፈልጎሽ ቤት መጥቶ አገኘሁት። አበራ ያልኩሽ ቤት የነበረውን የልጅሽን አባት ሳይሆን የስጋው ወንድምሽ ነው። ሁሌም ማምንሽ ነበር። ምን ማለት ነው? አሁን ግን ሁሉም ነገር ግልጽ ሆነልኝ። ምን ያህል እንደቀለዳችሁብኝ ሳውቅ አመመኝ። ኤርሚያስ አይሄድ ማያደር ከዮቴ ራቀልኝ ብዬ ሲል ነው ደጋግሜ ነገርኩ። አሁን ያረከውኝ ያ አባቴን አትም ልቀቂኝ እንጂ ልቀቂኝ። ልጄ እንዳትናገሪያት እንዳትናገሪያት። ልጄ ናንቺ እኔ እንደፈለግሽ ማድረግ ትቻለሽ። እኔ ሁሉን ክፉ ደግ ያየሁ ሰው ነኝ። እንደፈለግሽ ማድረግ ትቻለሽ። ልጄ እንዳትናገሪያት። ደግሞ አንድ ሁለት ንገርሽ፣ 15 ዓመት ሙሉ ሁልጊዜ አንቺ የበለስሽኝ ይመስልሽ ነበር። ሁልጊዜ የቀደምሽኝ ይመስልሽ ነበር። ዛሬ በዘገየ ምን ራስ ይቀድምሻል። ገላኝ ጠፍተሃውን መኖሪ ስትይ ተናደድክ። ምንድነው ከኔ የምትፈልገው ነገር ምንድነው? ምን አለሽና ምን ይፈልጋል ካንቺ? አሁንም እኮ ያለሽ እየመሰለሽ ነው። ምንም የሌለሽ ባዶ ነሽ እኮ ባዶ። ይቅርታ ብለህ ይወጥሽ ስለገባ ጊዜ ሳይሆን የምታዳምጪበት ነው። ብዙ ጠበቅኩሽ። ነገሮችን ከራስሽ ዓለም ወጥተሽ ታያለሽ ብዬ በጣም ብዙ ጠበቅኩሽ፣ ግን አልሆነ። እውነት እንዳየሽው ነው። በራሱ ጊዜ ፈነዳ። የአስራ አምስት ዓመት እውነት በአምስት ደቂቃ ውስጥ ለመስማት ትዕግስት አጣሽና ስህተቶች በሙሉ ትክክል መስሎታዩሽ። ልጁ መሆኔን ከማወቄ በፊት የነገረኝ ታሪክ ነው። አደምጪው። የአስራ አምስት ዓመት ታሪክ እኮ ሲኖሩት ነው እንጂ ሲወራ ጠፍት። ትምህርቴ ላይ ጎበዝ ስለነበር ናዚስ ከተማ ላይ ያሉ ሰዎች በሙሉ ልጃቸውን እንዳስጠና ይፈልጉ ነበር። የታሪክ ውስጥ 15 ዓመት ታሪክ ጽፋ ያለፈች አንድ ጎበዝ ተማሪ ነበረች። ሙጤ ነው የምላት። ጆሮዋን ስሰጠኝ ልቧ እንደሰጠችኝ ተሰማኝ። በሆነ ልብ ውስጥ የተገናኘን መሰለ። ሙጤ አረገዘች። የነበረን አማራጭ መጥፋት ነበር። የነበረኝ ብር ሰብስቤ ያሉኝ መጽሐፎች ሽጬ አዲስ አበባ ላኖራት ገባሁና ቤት ተከራይተን ኖር ጀመር። የሆነ ክፉ ቀን መጣ። ተረገመ ቀን ትኩስ እንጀራ አማረኝ አለች። ከዛ በለበሱት ልብስ
ትኩስ እንጀራ ፍለጋ ወጣ። ካድገው በኋላ አራት ወር ሙሉ ሆስፒታል ተኝቷል። ግራግሪ ላይ የግራግሪ ከጉልበት ወጣች። ከፍተኛ አደጋ ደረሰበት። ለዚህ ነው እሺ ስራመድ ሸከል ብለው እንደገና ኢብሮይን ዶክተር ስለነበር አራት ወሩንም ዶክተሮቹ አቁም ብቻ ራሴ እንደሳቱ ነው ነገሩኝ። አራት ወር በኋላ የገጨችኝ ሴት ራሴን ሰላቅ ቤቷ እያመላለሰች ዶክተሮች ጋር ተሳክበኝ ነበር። ያን ሰዓት ራሴን አላቅም። ልክ ራሴ ሳቅ ሙጤ እኔ ስምንት ወር ውስጥ እንዳልፍ ተሰማኝ። ለካ አልፋለሁ ያሉ ጊዜ አንቺ ጊዜ ለካ እንዲህ ነው። ራሴን ሳቀ የገጨችኝን ሴትና አስተማሚዎቼ ገፍታትሬ ሙጤ ለምጥልኝ ብዬ የተከራዩበት ቤት መጣሁ። እስከዛሬ ይቻላል። የት ነው የምትኖረው? ያለህበት ቦታ የት ነው የምትኖረው? ያለህበት ቦታ ናፍታ እንኳን አግኝቼ ሰላምስታመት እንደት ይለመናገር 5 ደቂቃ ወቂ ወክሽ ትንሽ ደቂቃ ስንደስ ያኔ ፍቅር ስትል የሞት ኖረህ የቀን ጉዳዶ ክፍያስ መሰደህ የት ብዬ ነው የምፈልገው? እስኪ እንዴ? አይሽ
እያለቀሽ ራሱ አይነሽ ምንቱን መስከራል። እኔ አልነበርሽ። እኔም አይደለሽ። ወደፊት ምን ያጥኝ? አንቺ ነገር ያለብሽ ከናውር ለምትወርጂው ልጅና ለኮኮቤ እናት ነሽ ብቻ መኖር ያለብሽ። ታልክሽ ወደ ድሮ ታሪክሽ ተመለሰሽ በይቅርታ ስትቀራረቡ ብቻ ነው ባሽ ታበስልሽ። አባቴ መሆኑን ሳላቅ በፊት እናንተ የምትቀመጡበት ቦታ በነጠላ ተሸፋፍና ሴት ካገኘ ገልጦ ያይ ነበር። ዘግቼ ነው አንቺ መሆን አለመሆንሽን ለማረጋገጥ እንደሆነ የደረስኩበት። እድሜውም ሙሉ አንድ ቀን ትመጫለሽ በሚል እዚቹ ነበር የሚመላለሰው። አሁን ተረኛ እኔ ነኝ። እኔም ከእንግዲህ ይመጣል ብዬ እዚሁ ነው የምመላለሰው። እጠብቀዋለሁ። ማግኘት አልመከረውን ማጣት ያስተምረዋል የሚል ነገር ይሄ ምን ወከ ቤዛ ይመጣች ሁልጊዜ ትቀድመናለች። ዛሬ አለው ከ
ሻለሁ ፍቅረሻለሁ ህይወቴ መኖሬም ላንቺ ነው እኔ ወድሻለሁ ፍቅረሻለሁ